ሀገርን በማሸበር ድርጊት የተጠመዱት የህወሓትና የኦነግ ሸኔ አሸባሪ ቡድኖች በጀመሩት የጥፋት ተግባር ውስጥ ሀገር ተረካቢ ትውልድ የሚፈራባቸው ትምህርት ቤቶችን የጥፋት መጠቀሚያ እንዳያደርጉና አእምሮ ያልተበረዘ ሀገር ወዳድ ትውልድን ለማፍራት ያስችል ዘንድ ለትምህርት ቤቶች ትልቅ ጥበቃ ሊደረግ እንደሚገባ ተገልጿል። ለዚህ ደግሞ የትምህርት ቤቶች ማህበረሰብ ትልቁን ኃላፊነት ይወስዳሉ። የአዲስ አበባ ትምህርት ቢሮ ከግልና የመንግስት ትምህርት ቤቶች ርዕሳነ መምህራንና የትምህርት ጽህፈት ቤት ኃላፊዎች ጋር ባደረገው ውይይትም ትምህርት ቤቶቹን ከጥፋት ኃይሎች በመጠበቅ ኃላፊነታቸውን እንደሚወጡ አረጋግጠዋል። አሁንም ከጎናችን ሆነው አድፍጠው ቀንና ጊዜ የሚጠብቁ ሰዎች አሉ። አዲስ አበባ ላይ ማመን አለብን። ይህንም እነሱ የሚመጡት ሊገሉን ነው። እኛ ግን እነዚህን ሰዎች ለህግ ማቅረብ አለብን። ፐርፐዝሊ በትምህርት ቤት የሚሰሩ ሰዎች አሉ። ትምህርት ጽህፈት ቤት ከርዕሰ መምህራን፣ ርዕሰ መምህራን ከመምህራን ጋር፣ መምህራን ከተማሪዎች ጋር ያለን ግንኙነት ጤናማና ወጥ ከሆነ ከተማሪ በላይ ለህዳሴ ግድብ ያዋጣል እንዴ? ያን እኮ ወደዚህ ኮንቨርት ማድረግ ነው። ስለዚህ ስራው የምንመራበት ዲሲፕሊን ላይ ወጥ መሆን መቻል አለበት። ክፍሎች ላይ በጣም ቀስቃሽ የሚባሉ ጽሁፎች ሊበተኑ የሚችሉ ትምህርት ቤት አካባቢ ላይ የሚበተኑ ነገሮች፣ ቀጣይ ብዙ የሚገጣጥሙን ነገሮች እንደሚኖሩ ይታመናል። የሚረብሽ ትልቅ ሁከት የሚፈጥር ኃይል አለ እየተባለ እየተነዛ ባለበት ወቅት ተቋማቻችንን በአግባቡ በደንብ መምራት ማንችል ከሆነ ብዙ ፈተናዎች ሊገጥሙን ይችላሉ። ተማሪዎችንና የጸጥታ ኮሚቴዎችን በተገቢው ማደራጀትና ያልተቋረጠ የመማር ማስተማር ሂደትን ማስቀጠል ከትምህርት ቤት መሪዎች እንደሚጠበቅ የቢሮ ምክትል ኃላፊ አቶ አድማሱ ደቻሳ ተናግረዋል። የተማሪዎች አደረጃጀትን ማጠናከር ያስፈልጋል። ሁለተኛው ትምህርት ቤት አመራሩ አደረጃጀቱም አካባቢ ጋር ካለ የጸጥታ አካል ጋር መተሳሰር ወሳኝ ነው፣ ያስፈልጋል። ሶስተኛው ቅድም እንደተባለው የትምህርት ቤት ዋናው የመማር ማስተማር አስኳሉ ሳይሸራረፍ ማስቀጠል ነው። በሰበባ ሰበብ ምንም አይነት የመማር ማስተማር ክፍለ ጊዜ መደናቀፍ የለበትም። የውይይቱ ተሳታፊ ርዕሳነ መምህራኑና የጽህፈት ቤት ኃላፊዎችም በትምህርት ቤቶቹ በመምህርነትና በሌሎች ሙያ ውስጥ ያሉ ዜጎች የሀገርን ሉዓላዊነት ለማስጠበቅ እየተደረገ በሚገኘው የህልውና ዘመቻ ተሳትፎ የማድረግ ፍላጎት እንዳላቸው የገለጹ ሲሆን ለዚህም የቢሮው ኃላፊ አቶ ዘላለም ሙላቱ ፍላጎት ላላቸው የትምህርት ቤት ማህበረሰብ ህጋዊ የዘመቻ መንገድን የማመቻቸት ስራ እንደሚሰራ አስረድተዋል። መዝመት የሚፈልጉ መምህራኖች አሉ፣ ፐብሊክ ሰርቫንቶች አሉ። ጥያቄያችን መጀመሪያ እንዴት ነው የሚሆነው የሚለው በየቦታው በየእንትኑ ተመዝግበው ይቆዩ። አሁን ትቆያላችሁ፣ ተመዝግባችሁ አሁን ያላችሁት። ከዛ ስልጠና እንዴት ነው የምትወስዱት? ምንድን ነው የሚደረገው? ደሞዛቸው፣ ቤተሰባቸው ምንድን ነው የሚሆነው? በቀጣይ የሚታይ ነው፣ ግን ምዝገባውን ይካሄዳል። ከዛ በላይ ግን ቅድም እንዳልነው ትግሉ አውዱ እዚህም አለ። እንደየድርሻችን ቅድም ሲነሳ እንደነበረው እኔ አመራር ነኝ ብሎ መስራት ነው ይፈልጋል። በውይይቱም የግል ትምህርት ቤቶችን ጨምሮ ሁሉም የመንግስት ትምህርት ቤቶች ተማሪዎችን ከጥፋት መጠቀሚያና መሰል ድርጊቶች ተቆጥበው በስነ ምግባር የታነጸ ትውልድ ማፍራት ላይ ትኩረታቸውን እንዲያደርጉም ተጠይቋል።